በአማራ ክልል በሰሜን ጎንደር ዞን ውስጥ በሚገኘውና በዓለም ቅርስነት የተመዘገበው የሰሜን ተራሮች ብሔራዊ ፓርክ ካለፈው ሐሙስ ሚያዝያ 10 2016 ዓ.ም ወዲህ መንስኤው ባልታወቀ የእሳት ቃጠሎ ውስጥ መሆኑን የዞኑ ምክትል አስተዳዳሪ አቶ ቢምረው ካሳ ዛሬ ሰኞ ለአሜሪካ ድምጽ ተናግረዋል። ቃጠሎውን በቁጥጥር ስር ለማዋል ጥረት እየተደረገ እንደሚገኝም አክለዋል። የተወሰነ ጉዳት አድርሷል፣ ግን ደግሞ በየቀበሌዎቹ ከመቶ እስከ 200 ሰው አካባቢውን እየተጠበቀ እንዲያድርም ጭምር የማድረግ ስራ እየሰራ ነው። ዛሬ ላይ ከዚህ ደባርቅ ከተማም የጋይድ ማህበርም ለያዩ አደረጃጀቶችም ወጣቶችም ቦታው ድረስ የሚያጠፋው ሰው በሎጂስቲክ ለማገዝ እና አብሮ ከተከሰተም ጭምር ሊያጠፋ የሚችል ሰው ቦታው ድረስ ልከናል። የሰሜን ተራሮች ብሔራዊ ፓርክ ጽፈት ቤት ኃላፊ አቶ ኤፍሬም ወንዴ ቃጠሎ በፓርኩ ውስጥ እሜት ጎጎ ግጭ ተብሎ በሚጠራው መንደር እንደተከሰከሰ ጠቁመዋል። በአካባቢው ባሉ ገደላማ ቦታዎች ያለው እሳት ነፋስ ሲያገኝ ዳግም እየተነሳ ቃጠሎውን ለማስቆም አዳጋች እንዳደረገው አስረድተዋል። አሁን በርካታ የህብረተሰብ ክፍል ርብርብ እያደረገ ይገኛል ብለዋል። ንፋሱ በተለይ ቀን ቀን ላይ ደግሞ ስለሚጨምር የማቃጠሉን ሁኔታ እየጨምረ ነው የሚመጣ እና ያን ተከትሎ ለመቆጣጠር የተደረገው ነገር አሁንም ቢሆን ጥሩ ነው። ደባርቅ ወረዳም ከጃናሞራም እና ድርቃይ ወረዶች አካባቢ ላይ ያሉ የቀበሌው በተለይ በዚህ ለፓርኩ አዋሳኝ የሆኑ አካባቢ ማህበረሰብ እያሳተፍን ለመቆጣጠር ጥረት እያደረግን ነው። እስካሁን በቃጠሎ የደረሰው የጉዳት መጠን አለመታወቁን የተናገሩት አቶ ቢምረው አጥኚ ቡድኑ ወደ ስፍራው መላኩን አስታውቀዋል። ፓርኩ ላይ ያሉ ብርቅዬ እንስሳቶች ጉዳት አሁን ባለው ተጨባጭ ሁኔታ በመረጃ ደረጃ አላረጋገጥንም፣ እስካሁንም አላገኘንም። በእንስሳት ያው ዋሳው ላይ ከደረሰው ጉዳት ውጭ ማለት ነው። ከኛ ከዞንም ከከተማም ከወረዳም አቀናጅተን ቡድን ልከናል። የጉዳቱ መጠን ምን ያህል ነው የሚለውን የተረጋገጠ ነገር እንዲያመጡን የላክነው ቡድን እስኪመለስ ድረስ አሁን ይሄ ነው የሚል የጉዳቱን መጠን ለመግለጽ ይቸገራለሁ። ሰሜን ተራሮች ብሔራዊ ፓርክ በውስጡ እንደነ ዋልያ፣ አይቤክስ፣ ጭላዳ ዝንጀሮ፣ ዱኩላ፣ ቀይ ቀበሮ የመሳሰሉት ብርቅዬ የዱር እንስሳት የያዘ ነው። በተጨማሪም ከ1200 በላይ ልዩ ልዩ የእጽዋት ዝርያዎችና ከ200 የሚበልጡት የአዋፍ ዝርያዎች መገኛ ሲሆን ከነዚህ መካከል 5ቱ በኢትዮጵያ ብቻ እንደሚገኙ ከክልሉ ባህልና ቱሪዝም ቢሮ ያገኘነው መረጃ ያመለክታል። የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ወይም በምህጻሩ ዩኔስኮ ፓርኩ የዓለም ተፈጥሯዊ ሀብት መሆን እንዳለበት በማመን እንደ አውሮፓውያን አቆጣጠር በ1978 በቅርስነት መዝግቦታል። ለአሜሪካ ድምጽ አስቴር ምስጋናው።